ቱሪዝም ለገጠር ልማት በሚል መሪ ሐሳብ በጅግጅጋ በተከበረው የዓለም የቱሪዝም ቀን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውን ጨምሮ የክልል ርዕሳነ መስተዳድሮችና ሌሎች ከፍተኛ የመንግስት የሥራ ኃላፊዎች ታዳሚ ሆነዋል። በዓለም ለ41ኛ ጊዜ በኢትዮጵያ ደግሞ ለ33ኛ ጊዜ የተከበረው የዓለም የቱሪዝም ቀን ዘንድሮ ለገጠር ልማት ቅድሚያ በመስጠት የተከበረ በመሆኑ እንደ ኢትዮጵያ ላሉ በርካታ ዜጎቻቸው በገጠር ለሚኖሩባቸው ሀገራት ትርጉሙ የላቀ ነው ሲሉ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ተናግረዋል። ለምሳሌ በሀገራችን የዘንድሮን የዓለም ቱሪዝም ቀን የምናከብርበት የሶማሌ ክልልን ብንወስድ ያሉት ውብና ለጥ ያሉ ሜዳማ ቦታዎች፣ ወንዞችና ፏፏቴዎች፣ ፓርኮችና ጥብቅ ቦታዎች እንዲሁም ታሪካዊ ቦታዎች በሚገባ ተጠንተው መልማት ከቻሉ የአካባቢው ነዋሪዎች ትርጉም ያለው ጥቅም እንዲያገኙ መንገድ ይከፍትላቸዋል። በዓለም ላይ የዳበረ ኢኮኖሚ የገነቡ ሀገራት የተለያዩ የገቢ ምንጮችን መጠቀማቸው ለብልጽግናቸው መሰረት እንደሆነ የጠቀሱት ዶክተር ሂሩት ካሳው በኢትዮጵያም የቱሪዝም ዘርፉ ለዜጎች እንደ አንድ የገቢ ምንጭ አማራጭ እንዲሆን በትኩረት እየተሰራ ነው ብለዋል። ጊዜው የውድድር እንደመሆኑ በአንድ ወይም በተወሰኑ ሸቀጦች ላይ ተንጠልጥሎ መቀመጥ አዋጭ አካሄድ ሆኖ አልተገኘም። ስለሆነም የሕዝባችንን የገቢ ምንጭ መሰረቶች ማስፋት ተቀዳሚ ተግባራችን ማድረግ ይኖርብናል። ያልታዩ ሀብቶቻችንን በማየትና በማልማት ለሕዝባችን ያልተቋረጠ የገቢ ምንጭ የሚሆኑበትን መንገድ ማመቻቸት ይኖርብናል። ኢትዮጵያ በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል ዩኔስኮ የተመዘገቡ ቅርሶችን ጨምሮ የበርካታ ባህላዊ ታሪካዊና ተፈጥሯዊ መስህቦች ባለቤት ናት ያሉት የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ ሀገሪቱ ከዘርፉ ያገኘች ያለችውን ጥቅም ግን አነስተኛ ነው ብለዋል። ለምሳሌ ጎረቤት ኬንያን ጋር ብናይ በንጽጽር ከቱሪዝም የሚያገኙትን ያህል ኢኮኖሚ ጥቅም አገራችን ኢትዮጵያ አታገኝም። በመሆኑም አገሪቷ ያላትን አይነተ ብዙ ያልተነካ እምቅ የቱሪዝም ሀብት በአግባቡ ለመጠቀም ዘላቂ ራዕይ አለማስቀመጥ፣ የቱሪስት መዳረሻ ቦታዎችን አለማልማት፣ የዳበረ እውቀትና ክህሎት ያለው የሰለጠነ የሰው ኃይል አለመኖርን የመሳሰሉ የዘርፉ ማነቆ የሆኑ ክፍተቶችን በፍጥነትና ትኩረት በመስጠት መቅረፍ ቀዳሚ ተግባር ሊሆን ይገባል። በመሆኑም በቀጣዩ 10 ዓመት አገራችንን ወደ ብልጽግና ማማ ለማውጣት ከተመረጡ የኢኮኖሚ ዘርፎች አንዱ የሆነው የቱሪዝም ዘርፍ በሶማሌ ክልልም የቱሪዝም መዳረሻ ቦታዎችን ማልማትን ጨምሮ ዘርፉ የሚፈልጋቸውን መሰረተ ልማቶች ለማሟላት ትኩረት ተሰጥቶ የሚሰራ ይሆናል። ይህ በሚሆንበት ጊዜም አብዛኛው የክልላችን የቱሪዝም ሀብት በገጠር አካባቢ የሚገኝ በመሆኑ የቱሪዝም እንቅስቃሴው ለገጠር ልማት የራሱን አስተዋጽኦ የሚያበረክት ይሆናል። የባህልና ቱሪዝም ሚኒስቴር በኢትዮጵያ ለ33ኛ ጊዜ የተከበረውን የዓለም የቱሪዝም ቀን ላዘጋጀው የሶማሌ ክልል ምስጋና አቅርቧል። በቀጣይም በሶማሌና በሌሎች የኢትዮጵያ አካባቢዎች የሚገኙ የቱሪስት መስህቦችን በማልማት ዜጎች ከዘርፉ ተጠቃሚ እንዲሆኑ በትኩረት እንደሚሰራ ተገልጿል።